በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሰአለነ ወገብረ መድኃኒተ ለሕዝበ እግዚአብሔር ወዘወሀበነ እሞ መርሶ ሕይወት እሙሰና። ከጥፋት ከክፋት ከበደል ከኃጢአት ወደ ድህነት ወደ ተስፋ ወደ ርስት ወደ መንግሥተ ሰማያት ምክንያት ድህነት እንድትሆነን እመቤታችን ቅድስት ድንግል ማርያምን የሰጠን የአባቶቻችን አምላክ የእስራኤል ፈጣሪ ለወገኖቹ ምእመናን መድኃኒትን ያዘጋጀ ከሁሉ አስቀድሞ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔዓለም አምላካችን መድኃኒታችን ለአምላክነት እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ እግዝእትነ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከእመቤታችን ድንግል ማርያም ከፍልሰቷ ከቅዱሳን ሁሉ ጸጋ በረከትን ያሳትፈን። የፍልሰታ ትምህርት ትናንት መግቢያውን እዚያኛው ጉባኤ ክፍል አንድ ተምረናል። መግቢያው ያው ዘወትር በየዓመቱ የሚባል ነገር ስለሆነ እዚህ የነበራቸው ልጆች አይቸግርም። ዋናው ርዕስ የሚጀመር ዛሬ ስለሆነ ማለት ነው። ርዕሳችን በቀደም ዓርብ ዕለት እንደነገርኳችሁ እመቤታችን እና ቅዱሳን መላእክትን የሚመለከት ነው። በየዓመቱ የእመቤታችን ጣዕመ ዜናዋን ከቅዱሳኑ ጋር እያያያዙ መናገር ልማድ አድርገናልና፣ ስለዚህ እህቶሙ ለመላእክት የመላእክት እህታቸው የሀያ አንድ ቀን ርዕሳችን እሱ ነው። አይለወጥም። የመላእክት እህታቸው ክፍል አንድ ክፍል ሁለት እያለ ይቀጥላል። ለትምህርቱ ክፍል ሁለት ነው። ነገረ መላእክት ደግሞ ዛሬ ክፍል አንድ ነው የሚሆነው። ከዛ በተረፈ የእመቤታችን ድንግል ማርያም ጥቂት ጥቂት የሊቃውንቱን ያክል ባይሆንም እንኳ በጣዕመ ዜማ እየሞከርን እንድናመሰግናት ተፈሥሒ ማርያም የሚለውን በሰዓታት የዘወትር ክፍል ላይ ወይም በካህናት የነግ አገልግሎት ላይ የሚገኘውን ክፍል እሱን እንማራለን። ጥቂት እያዜምን ከዚያ ደግሞ ሀተታውን እየሰጠን ማለት ነው። ከቻለን ሁለቱንም በቀደም ተፈሥሒ ማርያም ለአዳም ፋሲካውን ብቻ ነው የምናይ ብዬ ነበር። አሁን ግን ሶስት ሶስት በየቀኑ ብናይ የዘወትሩንም መጨመር እንችላለን ብዬ አስቤያለሁ እና እስከ 21 የምንቆይ ከሆነ ጊዜ ስለሚኖርን እግዚአብሔር በቸርነቱ ካሰነበተን እንደሱ ይሆናል ማለት ነው። ሶስተኛው ተአምሯን መተረክ ነው። እሱ እንግዲህ በየጊዜው የምናደርገው ነው። ከሁሉ የሚቀድመው በየቀኑ ልክ አርባ አርብ ቀን አድነነ ሕዝበከን ዜማ እንደምንለው ከዚህ በኋላ ያው ከምህላ መጨረሻ ላይ ብዙ ጊዜ ያው አትባልም፣ አንዳንድ ገዳማት ላይ ነው የምትባል። ሰፊ ቀለም ናት፣ ግን አብዛኛው ሰው የሚያውቃት ተቆርጣለች። በቀደም እንድታጠኗት የሰጠኋችሁ ማለት ናት። እሷን እንደ ማንሻ አጭር ስለሆነች ማርያም ድንግል መረከብ ኩኪ ሐዘነ ልብ የነግረኪ በገዳምን ውበአት አባሐሰስኩኪ እግዝቴ ማርያም እጼው ስመኪ ቀውም የቅመ ሀባሃሎኩ አስተሪኒ ገጸኪ ዋ በስለቴ ካይበ ጽልዊ ዝነክ የሚል ነው። እሱን እነዚህን ሱባኤውን ማጥኛ እናደርገውና ከዚያ በኋላ ከምህላው ጋር ከምህላው የተቆረጠ ስለሆነ መጨረሻ ላይ የት እንደሚገባ በቀደም ነግሬያቸዋለሁ። ያው እግዚኦ ቀባ ለቤተ ክርስቲያን ቅድስት ከሚለው ቀጥሎ ነው የሚገባ ለዛኛው ጉባኤ እግዚኦ አይርፍ ከሚለው ጀምሮ። ምክንያቱም የዛኛው ማጠቃለያው እግዚኦ አይርፍ ነው፣ እዚህ ደግሞ ለቤተ ክርስቲያን ቅድስት የሚለው ስለሆነ ማለት ነው። ስለዚህ እሱ ነው አስቀድሜ ይሄኛውን ቀደም ሲል የእመቤታችን የድንግል ማርያም በዘመነ ፍልሰታ በዕለተ ሰንበትና በዘመነ ጽጌ የሚደረሰውን ኦ ማርያም ሶስትነት ባለው ወፌ ሰንበታ የመሳሰሉ ድርሰቶች ምናልባትም ቢቆጠሩ ከመቶ በላይ ናቸው። ብዙ ናቸው። እነዚህ እናንተ ጋር ያሉት ሁለቱ ናቸው። አብዛኞቹ የተለመዱት እነሱ ስለሆኑ እነዚህ ነው ማለቱ ይሻላል፣ በየጊዜው አዳዲስ ከማምጣት እነዚሁ የተለመዱ ስለሆኑ በሚል ነው። ሶስትነት ባለው በእግዚአብሔርን ስታነሱ ሁሉም ወዝማንሻው ደፍቶ ነው የሚሄድ። ያው ቅድም እሱን የሚመራውን ልጅ ልትገለብጡት ትንሽ እንትን ስትሉ ነበር እና ሶስትነት ባለው በእግዚአብሔር ተደፍቶ
እስከ መጀመሪያው ከዛ በኋላ ያለውን ጥሩ ነው ያላችሁት ያምናውን አስተውሳችኋልና እና ሶስትነት ባለው በእግዚአብሔር የሚለው ወዙ ሲጨርስ እየደፋ ነው የሚሄደው እና መሃል ላይ እናንተ ወደ ላይ ስታነሱት ግልብት ወጥል ነበር ወዝ በነግራችሁ ለደጋግሜ እናገራለሁ በዚህማ የወንበር ትምርት ማለት ትክክለኛው ቀለም ማለት አይደለም ደጋግሜ ነግራችኋለሁ የወንበር ቀለም ማለት ትክክለኛው እሱ ነው ማለት ለምሳሌ ደብረ አባይ ሲባል የደብረ አባይ ትክክል ነው ሌላው ስተት ደብረ አባይም ትክክል ነው ሰለልኩላም ትክክል ነው ሌላውም በየቦታ ያለው ጸዋቶ ዜማ የያሬድን እስካልቀቀ ድረስ ትክክል ነው ለምን እንደው የወንበሩ የሚፈልገው ካላችሁ ተመሳስሎ ለመጮ ለምን ሲገለበጥ አይምሮ ይሰረቃል አሁን በሚገለበጥበት ሰዓት ሰዎችን በቤታችን ነው የሚያስቡ ወይስ የተገለበጠ ዜማ ነው የሚያስቡ ስለዚህ ነው ደግሞ እርግጠኛ ካልሆናችሁ አትጮሁ አሁን በዚህ መስመር ስትጮሁ ነበር እርግጠኛ ባሉናችሁበት ዜማ አትጩሁ ቀስ ብሎ እሚለውን ስሙት እዚህ የቆመው ሰው አጥነት ሆኖ ስለዚህ አዳምጡት እና አራት ጊዜ ልትገለብጡት ስትጮሁ እየሰማው ነበር እና መልላችሁ ፈልጌ ነው እሱንም እንደሱ አድርገና አስተውል በተረፈው ስርዓቱን እናወቀው እዚህ እንድንለም እንደው ነው እንጂ በእውነቱ በስርዓቱ የሚደረገው በጉልበት ተመርክኮ ወገብ ታጥቆ ቢያንስ አንተ ወገብ ታጠቅሱ መድረክ መሪው እንዳደረገ ታጥቆ አደግድጎ ድግድግ ማለት ወገብን ዙር ታጥቆ አንዷን ዘለላ ተከሻ ላይ ጥሎ ሰያፍ ነው እንደ ዲያቆናት በቀጥታው ሳይሆን ሰያፍ ጥሎ ወደ ቀኝ ሰያፍ ጥሎ ከዚያ በጉልበት ተመርክኮ ወስጉልቻ ጥሎ ሰዓት አንድዶ ሙልሙል ሊንጋይ ተይዞ ነው ከዚያ እየተወዘወዙ ገራቀኝ ነው አሁን ውስጥ ያለውን ቀለም ስትመለከቱት የኔ የባሪያ ሽፍሰስ ሁለት አይኔ ሲል ከልብ መሆን አለበት እንዴው ያፍ ቢሆን እንኳንም መቤታችንን ሰውን በአፍተር ታነጋገር ማታለል አይቻለም ስለዚህ የልብ እንዲሆን ነገሩ እናቶቻችን ከልባቸው የደረሱት ድርሰት ነው የእናቶች ድርሰት ነው በነገራችሁ ለሊቃውንት ድርሰትም አይደለም ከሊቃውንት ምስጢር የተስማማ የእናቶቻችን ድርሰት ነው ጣዕመ ዜማውም ዘሩም ማለት ነው ከዛ በተረፋውንም ወደ ዋናው ትምህርት ከመግባታችን በፊት ቀደም እንዳልኳችሁ ዋናውን እቺ በየጊዜው እናጠናታለን ያልኳችሁ ነገር እግዚኦ ከባ ምትለው ለቤተ ክርስቲያን ቅድስት ምትለው ከሱ በኋላ ያለችውን ወዝና መጀመሪያ ዘሩን ለዛሬ ዘሩን ብቻ በየላችሁ ሰዓት እንዳይመሽብን ነገ እንቀጥላለን ዘሩን አብራችሁ አንድ ጊዜ ትሉና ወደ ትምህርታችን እንገባለን እንግዲህ ማንሻዋ ነግሬያችኋለሁ እግዚኦ ከባ ካለቀች በኋላ ማርያም ድንግል መረከብኩኪ ይበሉ ሐዘነ ልቤ የነግረኪ በገዳምኑ ወበአት ሀበሃ ሰስኩኪ እግዝእቴ ማርያም እጽየው ስመኪ ቀውሜ ሀበሃ አሎኩ አስተሬኒ ገጸኪ ወሀበ ስእለቴ ካይበ ጽለዊ እዝነኪ ትርጉሙ በቀደም ተናግሬ ያለሁኝ ማርያም ድንግል መረከብኩኪ በዚህ በዘመነ ፍልሰታ መቤቴ ድንግል ማርያም ባገኘሽስ ኑሮ ሐዘነ ልቤ ነግረኪ የተጠራቀመውን የልቤን ሐዘነ በነገርሁሽ ነበረ በገዳምን ወበአት በገዳማት ነው በበአታት ነው በቤት በማደሪያ በመካነ ጸሎት ሀባሐሰስኩኪ በፈለኩሽ አንቺን በፈለኩበት ስፍራ ሁሉ እግዚአብሔር ማርያም ጽየው ስመኪ ስምሽን መጥራት ዘለፋ የለውምና ስምሽን እጠራለሁ ቀውሜ ሀበሃሎኩ ይሄ ከሆነ ዘንድ ቆሜ ካለሁበት ስፍራ አስተሬኒ ገጸኪ ፊትሽን አሳይኝ ዋበስለቴ ካይበ ጽልዑ ይዝነኪ ወደ ልመናይም ጆሮሽን አዘንቢ ብሎ ይለምናል ደግሰውና እሱን ማድረግ የተገባ ነገር ነው የሚሆነው ርሳችን ወላዲተ አምላክ በነገረ መላእክት ነው ወይም እህቶሙ ለመላእክት የመላእክት እህታቸው የሚል ነው ሁለት ነገር ቀድመን እናያለን መቤታችን ማናት መላእክትስ ማናቸው ባጭር ምንም እምናውቀው ነገር ቢመስልንም እንኳን ጥቂት ኃይለ ቃል እናገራለሁ ወላዲተ አምላክ ድንግል ማርያም የአምላክ እናት ናት የሰማይ ንግስት ናት የፍጥረት ሁሉ መቤት ናት
ከቅዱሳን ሁሉ የምትበልጥ ናት። ንጽህና ያልጎደለባት፣ አደፍ ርኩሰት ያልተገኘባት፣ ለፍጥረት ሁሉ የመዳን ምክንያት ናት። ዓለም ሳይፈጠር በአምላክ ልቡና ታስባ ይኖረች ናት። መታሰብማ ምን ድንቅ ነው! ሁላችን እስታስበን የለ ብሎ እሷ እንጂ የታሰበች እናት ተብላ ነዋ። መሽተርታ ፍጥረት ተብላ ነው። ስለዚህ በአምላክ ልቦና እናት ተብላ የታሰበች። ዓለም ሲፈጠር ለዓለም መፈጠር ምክንያት የሆነች በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም። ዓለም ስለመቤታችን ተፈጠረ። ስለመቤታችን ፍጥረት ሁሉ መቤታችን ለማመስገን ተፈጠረ። አዎ መጽሐፍም ይላል፣ መቤታችንም ራሷ ብላለች፣ ትውልድ ሁሉ ያመሰግኑኛል። አባቷ ዳዊትም ሰው ምን ይላል? እናታችን ጽዮን ይላል ብሎ ተናግሯል። ስለዚህ ፍጥረት ሁሉ መቤታችን ያመሰግናል። ለምን ቢሉ ፍጥረት ሁሉ ጌታን ካመሰግን እሷን ማመስገኑ ግድ ነውና፣ እሱን የሚያመሰግነው ከእርሷ ተወልዶ ነውና። ለምሳሌ ዛሬ ውዳሴ ማርያም ትርጓሜ ሰምታችሁ ከሆነ ሰኞ ውዳሴ ማርያም በቋራ በማይበረ ስላሴ ገዳም አንድ ባይታዊ ቋረፍ ሲምስ ለምግቡ የልደት ቀን አንዲት አውሬ ተዘላለች፣ ትጮሃለች። ምስጢሯን በተረዳሁት ባወቅሁ በተመኘው ብሎ ጸለየ። እግዚአብሔር ገለጠለት። ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ አማኑኤል፣ ዮም ተወልደ ቤዛ ኩሉ ዓለም። ብርሃንን የሚገልጥ አማኑኤል፣ የዓለም ሁሉ ቤዛ ተወለደ እያለች ትዘላለች። ኋላ ምን አለ? ለካ ቅዱስ ኤፍሬም ወኩሉ ፍጥረት ተፈሳ በምጽአትከ፣ ፍጥረት ሁሉ በመምጣትህ በመወለድህ ደስ አለው ያለ ለካ ለዚህ ነው ብሏል። ስለዚህ ዮም ተወልደ አማኑኤል፣ ዛሬ አማኑኤል ተወለደ። ከማን ነገሩኝ? ብርሃንን የሚገልጠው ዛሬ ተወለደ ከማን? ለዛ ነው ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ታዲያ የእመቤታችን ምስጢር የተገለጠ በስነ ፍጥረት ቀን ነው። እግዚአብሔር ሲፈጥር ፍጥረትን የፈጠረባት በላሷ ዕለተ እሑድ እመቤታችን ትመስላለች። ዕለተ ሰኑ እመቤታችን ትመስላለች። ሰሉስ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ ሁሉም እመቤታችን ይመስላሉ። በውስጣቸው የተፈጠሩት ፍጥረትም ለእመቤታችን ምሳሌዎች ሆነው ነው። በዕለተ እሑድ ከተፈጠረው ሰማይ ጀምሮ እመቤታችን ዳግሚት ሰማይ ስለምንላት ሙጻ ፀሐይ፣ አማናዊ ፀሐይ ክርስቶስ ኢየሱስ መድኃኔዓለም የተወለደ ከእርሷ ዘንድ ነውና እርሷን ሰማይ ዳግሚት እንላለን። ስለዚህ ድንግል ማርያም ማን ናት ካሉ ወላዲተ አምላክ ናት። ዝትነ ማርያም ምንድን ናት? የአርያም ንግሥት ናት። የፍጥረት ሁሉ እመቤት ናት። ከቅዱሳን ሁሉ የምትበልጥ ናት። ዘወትር ንጽሕት ናት። ንጽሕት ናት። ዘላለማዊት ድንግል ናት። አማላጅ ናት። በሌላ አነጋገር የአማላጆች ሁሉ አማላጅ ናት። አማላጅ የምንላቸው ቅዱሳን በራሳቸው አማላጅ ይሻሉ። ስለዚህ የአማላጆች ሁሉ አማላጅ፣ ከክቡራን በላይ የከበረች፣ ከንጹሐን በላይ ንጽሕት ሆና የተገኘች አመናዊት መቅደሰ እግዚአብሔር ድንግል ማርያም ናት። በአጭር ነው ይሄ። እንግዲህ መላእክትስ ማን ናቸው? እግዚአብሔር ዓለምን ሲፈጥር በዕለተ እሑድ አስቀድሞ አራቱን አስራው ፍጥረት እሳትን፣ ነፋስን፣ ውሃን፣ መሬትን፣ አምስተኛ ጨለማን፣ ስድስተኛ ሰማያትን ፈጥሯል። ይህንን ካደረገ በኋላ መላእክትን ተናጋሪ ሰማኢ በሌለበት አይገባምና እግዚአብሔር በአርምሞ ፈጠራቸው መላእክትን። ተፈጥሯቸው እንዴት ነው ማባል ሆኖ ያመጣቸው? ግብርም ግብር አልፈጠራቸውም። እለ ነደ እሳት እሙንቱ ኪሩቤል ሱራፌል፣ ሱራፌልና ኪሩቤል ነደ እሳት ናቸው፣ ነፋስ ናቸው። ለምን ይላቸዋል ቢሉ ባህሪያቸውን መግለጥ ነው። ነፋስ እሳት ፈጻሚያነ ፈቃድ ናቸው። ነፋስ እሳት ፈጣን ናቸው። ነፋስ እሳት ለፈጣሪያቸው የሚታዘዙትን ቶሎ አድራሽ ናቸው። መላእክትም እነዚያን ይመስላሉና አንድም ስራቸውን ሲሰሩ በእሳት በነፋስ መስለው ይታያሉና እንዲህ አለ እንጂ ተፈጥሯቸው ማባልቦ ነው። ቁጥራቸው ስንት ነው ቢሉ የሰውን ፍጥረት መቶ እጥፍ ያክላሉ።
ከነዚህ መካከለ አንዱ ነገር ወጥቶ ተፈቷል ርሱም በዲያብሎስ ተማርኳል መላእክት ረቂቃን ናቸው አንዱ መልአክ በቆመበት ሌላኛው መልአክ በመካከሉ አልፎ ይሄዳል አንዱ መልአክ ካንዱ ያለም ጫፍ ወደ ሌላኛው ያለም ጫፍ እንዳይነ ጥቅሻ መሄድ ይችላል ከሰማይ ወደ ምድር እንዳይነ ጥቅሻ መውረድ ይችላል ስለማድነቅ መልካ ገብርኤል ካለ ላይ ያንዱ መልአክን በሰው ክንድ 144 ነው ይላል ያን ያለም ይለካ ክንድ የላቸው ረቂቅ ነው አይለካም ክንዳቸው ነገር ግን ስለ አንክሮ እንደዚያው ነው ስለሚገለጡ በተገለጠለት ልክ ሊቆ 144 ክንድ ነው አለው መላእክ ተፈጥሯቸው 100 ነገድ ነው ለመቶ ነገድ 100 አለቃሉ ለና ወላጅ እግዚአብሔር ይመስገን ለመቶ ነገድ 100 አለቃሉ እንደገና ለመቶዎቹ አለቆች 10 አለቃላቸው በ10 ተሸክፈው አንዳንድ ነገድ አንዳንድ አለቃሉ እንደገና 100 በ10 ተሸክፈው 10 አለቃላቸው ከ10 አለቃ አንዱ ሰማላያል ነው ሳጥናኤል ነው ወጣ ስንት ቀሩ 9 ሊቃነ መላእክት እነሱ ናቸው ሚካኤል ገብርኤል ሩፋኤል ሶራፊ ኪሩብ ሶሪያል ሰዳካኤል ሰላታኤል አናንኤል ማለት እነዚህ ናቸው 9 ሊቃናት ማለት ዋንኖቹ እነዚህ ናቸው ካሌሎቹ በማረግ ይበልጣሉ አሁን ካልተቀስኩላችሁ በማረግ እነሱ ከፍ ይላሉ ብዙዎቻችን ግን ሰዳካኤልን አናቀውም ሰላታኤልን አናቀውም አናንኤልን አናቀውም ሲብስ በአራተኛ ማረግ የሚገኘው ሶሪያልንም አናቀውም ያው እንደምታውቁት በልማድ ለምሳሌ ድርሳነ ኡራኤል ስላለ የኡራኤል ታቦት ታነጸ ቤተክርስቲያኑ ተሰራ ቅዱስ ኡራኤልን አወቀ ነው ከቅዱስ ኡራኤል በማዕረግ ከፍ የሚሉትን ሌሎቹን ግን አላወቅናቸው እንኳን ሌላ ሱራፊና ኪሩብን አናከብርም ብዙ ጊዜ 24ቱ ካህናት ስማ በሚከበሩበት ቀን ታቦታቸው እንኳን ጎንደር ያለ ሰው እንኳን የሚገርመው ደብራቸው ታቦታቸው ያለበት ቦታ እንኳን ዛሬ 24ቱ ካህናት ስማ ኑና አክብሩ ብለው ሲጠሩ ሰምቻቸው አላቅም እኔ አደባባይ ተክለ ሃይማኖት ነው ያለው አረባይቱን ሳ ድርብ ስላልሆነ መቼስ ትንሽ ይታወቃል ሶራፊ ማለት የ24ቱ ካህናት ሰማይ በላይ ነው ኪሩብ ማለት የአርባይቱን ሳይ በላይ ነው የአርባይቱን ሳ ማለት የ24ቱ ማለት አይደለም ኪሩቤል የሚባል 10 ነገድ ስላለ ነው ሶራፊል የሚባል 10 ነገድ አለ እንድታውቁት እነዚያ ተሸካሚዎቹ አራቱና ማይጠንት ያዙ 24ቱ ከነገዱ ተመርጠው ነው ከሶራፊልና ከኪሩቤል ተመርጠው ነው እንጂ ሱራፌልና ኪሩቤል ሲባል ለዛ ብቻ አይደለም እነሱ አለቆቹ ናቸው አለቆቹ ተመርጠው ነው የሚሸከሙ የሚያጥኑ ከዚያ ደግሞ ለመቶ ለሁሉ ደግሞ ያለቃ አለቃ አለው ጥንት ሳጥናኤል ነበር ኋላ ሚካኤል ነው በደረጃ ቢቀመጥ በማረግ ለእግዚአብሔር በጣም ቅርብ በመሆን የመጀመሪያው አለቃ ሱራፊ ነው በሹመት ግን ሚካኤል ነው ይበላል በቅርበት ግን ሱራፊ ነው የካህናት ሰማይ አለቃ አሁን ዲብዬ ስናገር አንዳንዱ ሰው እስኪ አስረዳኝ እንዴ ሚካኤል አይደለምና ምን ያረግልህ ለይሉ ክርክር ሚካኤል ሩቅ ስለሆነ አይሰማም ብለፈራ አይደለም እኛ ምን እናገረው ለምንድነው እግዚአብሔር ባስቀም የቤተክርስቲያንን ትምህርት ነው አንዳንዴ በልማዱ ለምንድነው ቅዱስ ሚካኤልን የምናከብረውን ያክል ሱራፊን ማክበር ስላልለብን ነው ኪሩብን ማክበር ስላል ሲሆን ሲሆን የገነት ጠባቂዎችን ነዙጦል ነሰራቃይልን ሁሉ ማክበር ነበርብን ቃል ኪዳን የሰጠ ላድናችሁ ኪዳን አለኝ ብሎ የተናገረውን ቅዱስ ቀውስጦስን እንኳን ባከብር ነው ቅዱስ ቀውስጦስን አብዛኛው ሰው ጭንቅላቱ ላይ የሚስለው እንደ መልአክ አይደለም ታውቃላችሁ የኛ ነገር ሁሉ ጊዜ አዳምን ምን ስለው በውድቀቱ ነው አይደል ቀውስጦስ ሁሉ የተዝሚለን የት ነው ክንፉ ተሰብሮ ሁሉ ጊዜ አይደል አሁን ዛሬ በዚህ ሰሞን ትምህርት አንድ ከመቤታችን ጋር በጣም ትልቅ ኪዳን ያለው እሱ ስለሆነ አንዱ ርሳችን እሱ ነው ቅዱስ ቀውስጦስ ነው ከነገደ አርባብ ነው ያለ በቅዱስ ገብርኤል ስር ነው የሚታዘዘው ከሱ ስር ካሉ ሊቃናት አንዱ ነው ሌላው ሳቆኤል እንዴ ሞትን ተፈራላችሁ አትፈሩም እንዴት ዋላችሁ እግዚአብሔር አትፈሩም አይደል ጎበዝ አይደላችሁ ለዚያውም ጎንደሬ እንዴት ብለ ሞት ተፈራለ ታውቆይል ጎንደሬ ናችሁ አይደለም ጎንደሬ ለወሬ አሉ አባቶቻችን አዎ ጥንት ጎንደሬ ለተግባሬ ነበር ዛሬ ጎንደሬ ለወሬ ቱሪና ፋይል አሉ ነው ትኑ አዲስ አበባ ሰው ቱሪና ፋ ቀን ጥሩም ባዝም ብሎ ወሬ ብቻ ሞት ፈራላችሁ አትፈሩ አይው እንፈራለን ብትሉ ውሸታችሁ ነው ሞት የሚፈራ ሰው ንስ አይገባል አንፈራምን ብትሉ ውሸታችሁ ነው ለምን መሰላችሁ ሰው እኮ አይደለም አንድ ጊዜ ያሳስበው ሰውን
እንጃኔ ለምን መሰላችሁ ከሁለቱ ይችላል እንፈራ አንዳንድ እኮ ሁለቱም እንዴት ውሸት ይሆናል እኔ እኔ ታይታዘቡልኝ እንዴት ሁለቱም ውሸት ሁለቱም በሁለት ጽንፍ ያሉ ሁለት መልሶች ብቻ ነው ያሉት ከሁለቱም ውጭ እንዴት እንሆናለን እንደሚፈራ ማን ኖርም እንደማይፈራ ማን ኖርም እንደምንፈራ በምን ይታወቃል ማለት ስጋዊ የሞት ፍርሃት እንዳለብን ታውቃላችሁ አይደል የሆነ ነገር ሲፈጠር ሁሉ ቤቱን ዝግትግት አድርጉ ቁጭ ተባራሪ ጥይት ቢመታኝ ሲያል ማለት ሞት ይፈራሉ ብለን ደግሞ በዚህ እንዳንልም ንሳት ገባም አመጻን ዛሬ ሞትን ፈራ ሰው ሲሞት በነገራችሁ ላይ ክርስትናችን ቅጥ እንደሌለው የምታውቁት በመንድን ነው ሰው ሲሞትና ሲዳር ምናሳየው ስሜት እብድ መሆናችን የሚያሳየው በዛ ነው ለሁሉም እብድ ነን ሲዳር ምናብዳለን ሲሞት ምናብዳለን አይደል ስህተት ነው እስኪ ሰው ቤተሰቡ ጓደኛው ሲዳር ያላብዳል ከመካከላችሁ አረ ቆይ ሰው ሲዳር ለምሳሌ ወንድማችሁ ሲዳር ብትቀሩ ምን ችግር አለ ባትሄዱ እንደዚህ ብላችሁ አስባችሁ ታውቃላችሁ ከዛ በኋላ ቤተሰባችሁ የእናንተ ብጥ እብድ ስለሆነ ለዘላለም አያናግራችሁ ገብታችኋል በቃ ዩኒቲ ነው አሁን ሳስቡ እንደዚህ በመናገር እንደ እብድ መቆጠር ነው እንደሆነ አውቀዋለሁ ግን እንደምታውቁት የሚያጽናናኝ ምንድነው እብዶች እብድን እንምሎ አስቡ አውቁ ስለዚህ በዚህ ጽናናሉ ምንም ብትሉ ዋናው ትልቁ ነገር የምነግራችሁ እንደ ቅዱስ ሚካኤል ሁሉ እንደ ቅዱስ ሱራፊ እንደ ቅዱስ ኪሩብን እንድናከብራቸው ነው አሁንም ከመቤታችን ጋር ያይዘን እናነሳበት ምክንያቴ ነው ከረጅም ባጭር ከሙሉ በክፍል መላእክት ረቂቃን ናቸው እግዚአብሔር የፈጠራቸው ስሙን ቀድሰው ክብሩን እንዲወርሱ ነው ሙያቸው ምንድነው 24 ሰዓት ምስጋና ነው አኮቴቶሙ እረፍቶሙ ወረፍቶሙ አኮቴቶሙ ሲያመሰግኑ ያርፉ ነው ሲያርፉ ያመሰግኑ ምግባቸው ረፍታቸው ምስጋና ብቻ ነው እለት እለት ያመሰግኑ በነገራችሁ ላይ ምስጋና ስለማንወድ ነው እንጂ ብዙዎቻችን እግዚአብሔርን እናመሰግነው ምስጋና ይገባዋል ብለን አይደለም አብዛኞቻችን ምስጋናውን የጸሎት ክፍል ስለሆነ ነው አብሮ ስላለ በንባብ ነው እንጂ ፈልገን ደስ ብሎን እግዚአብሔርን አሁን የዳዊትን መዝሙርም ሆነ ሌሎችን ውዳሴ ማርያም ጨምሮ እመቤቴ ላመስግናት ብሎ እንደ ቅዱስ ኤፍሬም በፍቅር ነው ወይስ ወይ በልማድ ወይ ደግሞ የጸሎቱ አካል ስለሆነ መላእክት ሌላ ስራ የላቸውም ዋና ስራቸው ምንድነው የሰው ልጅ የተፈጠረ ለምንድነው ለማመስገን አይደለም ዋና ስራችን ማመስገን የነበረ ነገር ግን አልተጠቀምንበት ቅዱሳን የተጠቀሙ ለዛ ነው አይታችሁ ከሆነ የቅዱሳን ገድል ስትመለከቱ እንደና አቡነ ዮሐንስ ዘጎንድ እንደና አቡነ ተክለ ሃይማኖት እንደና አቡነ ገብረ መንፈስ ቅዱስ እንደ አቡነ ማርቆስ ሌሎችም ቅዱሳን ስታያቸው 24 ሰዓት ስራቸው ምንድነው የዳዊት መዝሙር ለምን በሰማይ ያሉ መላእክት የሚያመሰግኑ በማን መዝሙር ነው በዳዊት መዝሙር ይላል ዘበሰማይኒ ወዘመድርኒ በቃለ ዳዊት ይሸብሁ ምክንያቱም ለዳዊት የተገለጠው ጥንቱን እኮ የመላእክት ምስጋና ነው አዲስ አይደለም እኮ ማለት ከዛ በፊት ያልነበረ እኮ አይደለም ቅዱስ ዳዊት ያመሰግነው ወትሮውን ምስጋናው የማን ነው ንብረትነቱ የእግዚአብሔር ነው ለማን የተገለጠ ነው መጀመሪያ ለመላእክት የተገለጠ እኮ ነው ከዚያ በኋላ ለቅዱስ ዳዊት ለቅዱስ ዳዊት ግን ሲገለጥለት ከምን አንጻር ነው ከርሱ ከገጠመው ነገር ከትንቢት ከጸሎት ከመሳሰለው ነገሮች ጋር ተዋህዶ ስለመጣ ነው የመላእክት ግን ሁለት ነገር ነው ምስጋና አለው ልመና አለው ልመናው ለሰው ፍጥረት ነው ለሰው ፍጥረት ነው ስለዚህ መላእክት እለት እለት በመስጋናቸው ጣይብ እየተጨመረ የሰው ልጅ ጸጋ እንዲጨመርላችሁ ከፈለጋችሁ ማመስገን ነው ዘውትር ተመስገን የሚል ሰው እግዚአብሔር ጸጋ ይሰጣዋል በነገራችሁ ላይ የፈለገ ገድለኛ ብትሆኑ ሁሌ አማራሪ ሁሌ ስጠኝ ከሆነ ምንም ጸጋ እግዚአብሔር አታገኙ እዚያው ቆማችሁ የምትቀሩ ስጠኝ የምትለው ነገር ደግሞ ያረባ ስለሆነ ብዙ ጊዜ ይሰጣል ያንን ግን የእግዚአብሔር ጸጋ በእኛ ላይ አድርም ብዙ ጊዜ የሚቀድመው ነገር ምንድነው አሁን ጌታችን ጸሎት ሲያስተምረን መጀመሪያ አባታችን ሆይ አለን አይደለም በሰማያት የምትኖር ይሄ ምን ይባላል እምነት ይባላል አይደል አባት ብሎ ልጅነትን ማመን አባትነቱን ማመን ከዚያ ደግሞ በምን የምትኖር እምነት ይባላል ቀጥሎ ምንድነው ምንለው ስምህ በቃ በመስጋና ነው የሚጀምረው ከዛ መንግስት ትምጣ ልመናው ደግሞ የነፍስ ልመና ነው የስጋ ልመና አይደለም መንግስት ጥመ ከዚያ በኋላ ነው የለት እንጀራችንን ምን ነው ስለዚህ ምስጋናን ማስቀደም በጣም የተገባ ነገር ነው እንዲህ ካለን ዘንዳ ዛሬ እህቶም ለመላእክት የመላእክት እህታቸው የሚለው ምን መለከተው ከነገ ጀምሮ ከቅዱስ ሚካኤል ጀምረን አንድ ባንድ ስለምናይ ዛሬ በጥቅሉ
በስርዓተ ማህሌት ቅዱስ ያሬድ አይላፍ መላእክት ይተላአኩኪ አይላፍ መላእክት አይላፍ የሚባል በዓል ታቃላችሁ አይደል? ሁሌ በ13 13 የሚከበረው ታቦት የት ነው ያለው? ፊት ሚካኤል። ግን የሚገርመው ነገር ነገ እንደዚህ ነው በ13 13 ነው ይላሉ ሚካኤሎች። እኔ ስትሉ ሰምቻለሁ። ለምን እንደው አይላፍ እንዲከበሩ ማታደርጉት? 99 ሚካኤል መኮነ 3 ነው ያለው። 12ን በደንብ ታስከብርን 13 ለምን ትውጣው? አንተ ቆም አንተ ስማኝ ልንገር፣ ቀላል ነገር እኮ አለው። ቁጭ ብሎ ተነጋግሮ አበው ምንድን ነው የሚያደርጉ? በነገራቸው ላይ ቅዱስ ሚካኤል ህዳር የሚከበር አሁን ሹመቱ ይባላል አይደል? ህዳር ነው የሾመው። ህዳር ነበር መጀመሪያ ሚካኤል ሲሾም። ሚካኤል ሲሾም በመጀመሪያ ፍጥረት ቀን አይደለም? ዓለም የተፈጠረ መጋቢት አይደለም? ሰኔም ህዳርም ሹመቱ አይደለም? ምንድን ነው እሱ? ውሳኔ ገብቷል። የህዳሩ እንዳለ ሰዓት ለቁ ማህሌቱ እንዳለ ሌላ ወር ላይ ወስደ በመክንያት ታከብረዋል። እመታውቅ ስላለበት ሰዎች እንኳ ሳንቲም ለቀማ ብሎ ባህል ያበዙ ይል እ ለሳንቲም ለቀማ እናንተ ደግሞ ለክቡ እ እስቲ እንደዚህ አድርጉ፣ ተነጋገሩ። ለእንታ ለመመራችን ለእንታ ተስፋ ማርያም ንገራቸውና ይከበር። አይላፍ እንዳለ እንኳ ቢታወቅስ ምን አለ? በዚህ ቅዱስ እንድርያስ ለምን ስትሏቸው ባታ ያለው ቅዱስ እንድርያስ ለምንድን ነው ሲባል ታህሳስ 4 ነው ባዚ ባለ እኔ እንትኖችን ይያቸው አዲስ አበባ ቅዱስ ዑራኤል ካዛንቺስ በታች የቅዱስ ዑራኤል ሐምሌ 21 ነው አይደል የሚከበረው። ሰው ግን የሚያቅ 22 ነው። እነሱ ምን ያደርጋሉ? በ21ም ያነግሱታል በ22ም ያነግሱታል። በቃ ታህሳስ ባታ የመጣውን ቀን ነገ ስለምናነግስ እና ተላል ምንጊዜም ለሊቃውንቱ ምንም ለውጥ የለውም። ቀለሙ ነው አይታጎልም እኮ አይደል? ልዩነቱ ህዝቡ መምጣት አለመምጣቱ ነው። እንደዚያም አንድ መንገድ አለ እና አይላፍ መላእክት እዚሁ ፊት ሚካኤል እዚሁ 1 ኪሎ ሜትር አይሞላም እኮ ከአጥር ጀርባ ነው። አይላፍ መላእክት ሁልጊዜ ስታልፉ እጅ ስትነሱ ሰላም ለኪ ማምላክ ድንግል ወቅዱስ ሚካኤል ወአይላፍ ንጹሃን። እንደዚያ ነው ስንዳልፍ አባቶቻችን እንደዚያ እያሉ እጅ እየነሱን ያስተማሩ። እንደዚያ መቤታችን አለች አይደል? የመቤታችን ጽላት አለ፣ ከዛ ቅዱስ ሚካኤል አለ፣ ከዛ አይላፍ መላእክት አሉና እጅ እየነሱ ማለፍ ጥሩ ነው። ታዲያ ዛሬ የምንመለከት በጥቅሉ አይላፍ መላእክትንና እመቤታችን ነው። ግንኙነታቸው መቼ ነው የሚጀምረው የሚል ሰው ካለ በስነ ፍጥረት ቀን ነው የሚጀምረው። ንጹሃን መላእክት እግዚአብሔር የሚናገረውን ነገር የበለጠ የማስተዋል አቅም አላቸው። አሁን ሱራ ኪሩቤል ላይ ስንደርስ ብዙ አይን አላቸው ብሎ የሚናገርበት አንዱ ምክንያት ምስጢር ስለሚያውቁ ነው። ኪሩቤል ለብዙ አታይንት ይሆኑ የሚላቸው እና ቅዱሳን መላእክት ወደኋላም ወደፊትም እግዚአብሔር የገለጠላቸውን አቅም ምስጢር ያውቃሉ። በስነ ፍጥረት ቀን የተደረጉ ነገሮችን ያስተውሏቸው ነበረ። በሰይጣን መውጣት ነገዱ ሲጎድል እግዚአብሔር የተናገረው ኃይለ ቃል ነበረም። ያ ኃይለ ቃል በራሱ እመቤታችን እንዲያስተውሏት አድርጓል። እሱ ብቻ አይደለም፣ ቅዱስ ሚካኤል ላይ ስንደርስ እንደምናነሳው መላእክት ዘወትር በቅዱስ ሚካኤል ክንፍ ላይ እመቤታችን ያዩዋት ነበርና እንደምታውቁት ያው ታሪኩን ነገ እንተርከዋለን እግዚአብሔር ከፈቀደ። በዚያ ጊዜ ያውቋት ነበር፣ ያዩዋት ነበር። ዋናው ግን የመላእክትና የእመቤታችን ግንኙነት የሚጀምረው አዳም ሲወድቅ ነው። አዳም ወድቆ ንስሐ ገባ። ባጭር እንደምታውቁት ከሰባት ዓመት ከ47 ቀን ኑሮ በኋላ ንስሐ ገባ። ንስሐ ገብቶ ሲያለቅስ እግዚአብሔር ቃል ኪዳን ሲሰጠው የተናገራት ቃል ያቺ ኃይለ ቃል 99ኙ ነገደ መላእክት ሁሉ ሰምተዋታል። እቺ ኃይለ ቃል በመጽሐፈ ቀሌምንጦስ ያለችው ናት። ምን ምትልናት? በሐሙስ ዕለት ምንድነው ቀጥሎ? ወበመንፈቃ ለዕለት ትወለድ እሞለት ተወለድትከ። እቺ ናት። በጣም ነው የገረማቸው። በነገራቸው ላይ መላእክት አምላክ ሰው ይሆናል ብሎ አስበው ያውቁ። ምክንያቱም ቅዱስ ጳውሎስ እንደሚነግረን በዕብራውያን መልእክት ምዕራፍ 2 ላይ ይነሶ ለዘነሶ መላእክት፣ የመላእክትን ባህሪ ባህሪ አድርጎ ያውቅም እግዚአብሔር። አላም ዘር አብርሃም፣ ግን ከአብርሃም ዘር ሰው መሆንን መረጠ እንዳለ ምንድናት ቃሏ? ከ5500 ዘመን በኋላ። በነገራቸው ላይ ለመላእክቱ ጋር 5500 ዘመን ቀሊል ነው። 5 ቀን ተኩል የተባለ ለነሱ አይደል? ሲነግረው ምንድነው የሚለው? ከአምስት ቀን ተኩል በኋላ። 5 ቀን ተኩል እኮ በእነሱ አቆጣጠር ነው። አንዳንድ የዋ ሰው በእግዚአብሔር አቆጣጠር ነው ይላል። እግዚአብሔር ምን አቆጣጠር አለው ደግሞ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አንድ ቻይናዊ የጻፈው ግጥም እያየው ደግሞ የቻይና ግጥም በምን አየው እናትልኝ፣ በእንግሊዝኛ ተተርጉሞ ነው። ከግጥም ወደ ግጥም ልክ አለ አይደለም? ጸጋዬ ገብረ መድኅን የሼክስፒርን ከግጥም ወደ ግጥም ያመጣው የለ? ልክ እንደዛ የጸጋዬን ነፍሱን ይማር
ሼክስፒየርን ግን ደፍተርጥሮ ያድርግለታል አውቆ አላቅም ብዬ ነው የሚመለከተን ሁሉንም ነፍስ ማርበርግት እኔ እና ለወደድኳት ለሚላስ ሴት ነውና እድሜ የገፋ ብለሻት ትዘኝ ነው ብዙ ሴቶች እድሜ የገፋ ሲል በጣም አዝን ይሰማልና እድሜሽ ሲገፋ 10 ብትጨምሪ ከእድሜሽ አትዘኝ የምታውቂ ነገር ሁሉ አብሮ 10 ጨምሯል እኔም ጨምረ ኋላ ግን ግጥሙ ላይ ምን ይላል ማhall ላይ ፈጣሪ እንኳ ካንቺ ጋር እኩል 10 አመት ጨምሯል ይላልና ይሄ ሞኛ እንደጋገር ምክንያቱም ፈጣሪ የሚጨምረው የሚቀንሰው የለው ሃለወተ እግዚአብሔር ከዘመን ቁጥር ውጪ ነው ለእግዚአብሔር ጊዜ ተቆጠረለት ስጋችን ሲዋሃድ ካልሆነ በቀር እርሱም አሁን አይቆጠረለትም የተቆጠረለት እስከሚያርግ ድረስ ነው ከዛ በኋላ አይቆጠረለትም እግዚአብሔር ዘመን አይቆጠረለትም ስለዚህ በእግዚአብሔር አቆጣጥር ተብሎ የሚባለው የውሃነት የልማድ አነጋገረው እንጂ አቆጣጥሩ የማን ነው የመላእክት በመላእክት ደግሞ የመላእክት አንድ ቀን በእኛ ስንት አመት ነው አረ ተናገሩ በሞቴ አረ እንዴት ዋላችሁ እግዚአብሔር ይመስገን ስንት አመት ነው 1000 አመት ነው ታዲያ ስታስቡት የመላእክት ደቂቃ እንዴት እየፈጠነ ብላችሁ ታስቡናል ይሄ ነገር አነጋገሩ ምስጢር ነው ሲጀመር መላእክት ዛሬ አንድ ነው ነገ ሁለት ነው ነገ ወዲያ ሶስት ነው ያሉ የሚቆጥሩ አይደሉም አንተ ታስባለህ ጾም ገባ አይደል ሁለት ቀን ጾመናል ስንት ይቀራል 10 ምናምን እንደምትለው አይደለም እንደዚህ ማለቱ አባው ሲማስ ያስተምሩ ይላል እንዴ ያለ ለመላእክት 1000 አመት ያንድ ቀን ያክል የሚሰማቸው ከመስጋናው ጣይም ከእግዚአብሔር ፍቅር የተነሳ ትዛ ይላቸው እንዴው አንድ ሰው በመሳሌ ሲናገር ይሄ ስለ የማማን ይባል ይሄ ፊዚክስ አብዱ ሰውዬ ሊቅም ይሉት አይንስታይን አይንስታይን የቤት ሰራተኛው ስለ ሪሌቲቪቲ አስረዳኝ ብለው አላት የሚባለው ነውና ያስረዳበት መንገድ የጂል ነገር ቢመስልም ገርሞኛል እኔ ለምሳሌ ቤት ሆነሽ ማቶጁን ስራ እየሰራሽ ሰዓቱን ነው ከፍቅረኛሽ ጋር ለሁለት ሰዓት ተቀምጠሻል እቤት ደግሞ ደስ ማይለሽን ስራ እየሰራሽ እንደዚህ ሁለት ሰዓት ተቀምጠሻል ከሁለቱ መካከል በጣም አጭርየትኛው ነው ማቶዶን ስራ መስራበት ነው ፍቅረኛው ጋር የተቀመጠችበት ነው አስቡት አንተ በደማዊ ልቦና የስጋ ፍትወት አድሮብህ ከሆነ ሴት ጋር ተቀምጠ ሰዓቱ አይታወቀህም አይደለም ይሄንን በመንፈሳዊ ተመስጦ በተለከው መልካት ይሄ ምንኑን ምሳሌ ነው የተናቀ ምሳሌ ነው መላእክት አይደለም 1000 አመት ዓለም ከተፈጠረ ጀምሮ ያለው 5714 ዘመን የደቂቃ ያክል አይታወቀችው የደቂቃ ያክል ከጣይሞ የተነሳ ለኛ ግን ረጅም ነው መታወቁት ነው እ በምን ታውቋል ቢሉ ፈርዖን ያዕቆብ ቅዱስ ያዕቆብን እድሜ ስንት ነው ብሎ ሲለው 130 ይቾም በመከራ አልቃለች ብሎታል ለምን የኛ ጭንቅ ነው መከራ ነው መቼስ አይፈረድም ደግሞ ጨርሶ ለሁሉም መላእክት ይችን ዜና ሲሰሙ ከልጅ ልጅ ይወለዳል ብሎ ሲል ተናጋሪ እግዚአብሔር ነው ከዚያሽ ቀን ጀምሮ አቦ ምን ይላሉ መቼ ተወሉ አይተ ነው ደግሞ ከሴት የልጅ ልጅ ስላለው እመለተ ሁለት ከስላለው የዘወትር ናፍቆታቸው የማን መወለድ ሆነ የመቤታችን ያውም ለአዳም ጆሮ ማርያም ስማ ምልዕተ ሞገስ ወግርማ ግርማ ሞገስን የተመላች ስሟ ማርያም ነው በጆሮ ሽክ ሲል ሰምተዋለች ስሟንም ያውቃሉ ስለዚህ 5500 ዘመን ተስፋ ይጠብቁ ነበር አንድ ከመላእክትና መቤታችን አጠቃላይ አይላፍ መላእክትና መቤታችን ያላችሁ ሁለተኛው አንድ ነገር እንድታውቁ ዮሐንስ አፈወርቅ በደርሳኑ እንደዚህ ይላል ትንቢት የሚነገር እግዚአብሔር ለመላእክት ነው የሚነግራቸው ትንቢት አላል በነቢያት የተጻፈው ጠቅላላ የኢሳይያስ የኤርሚያስ የሕዝቅኤል የዳንኤል የደቂቀ ነቢያት 12ቱ ሌሎችም ነቢያት የተናገሩት በሙሉ እግዚአብሔር ቀጥታ ለነቢያቱ አይደለም የሚናገረው እግዚአብሔር ለመላእክት ይናገራል መላእክት ለነቢያት ይነግሯቸዋል ነቢያት ለእስራኤል ይናገራሉ ተረድታችኋል ስለዚህ መጀመሪያ የአምላክን ሰው መሆን ስለ ድንግል ማርያም የተናገረው ለኢሳይያስ ናሁ ድንግል ጸንስ የሚለውን የነገሩት መላእክት ናቸው ናሁ ድንግል ጸንሳለች ለሕዝቅኤል ስለ ታተመችው በር የነገሩት እነርሱ ናቸው እሱ ብቻ አይደለም በጌዴዎን ጸምር ውስጥ ጌዴዎን ጸምር ሲዘረጋ መልአኩ ምን እንደሆነ ያውቃል እግዚአብሔርን ምስጢር ለምን እየገለጠ እንዳለ ያውቃል በዚህ ምክንያት ቅድም እንዳልኳችሁ መጀመሪያ ተስፋ ደነስ ሲነገር ሰምተዋል ሁለተኛ ነገር ደግሞ
ሁለተኛ ነገር ትንቢቱ ለነቢያት የሚነግሯቸው እነሱ ናቸውና በዚህ ምክንያት አምላክን ለማየት አምላክ የሚመስል በነገራቸው ላይ ታምረ ማርያም ላይ ላል አይደል ወኩል መልካ ለእግዝእትነ ማርያም መልካ አምላክ የሚያይታችን መልኳ የማንን መልክ ይመስላል የአምላክን መልክ ይመስላል ስለዚህ መጀመሪያው ነው ድንግል ማርያምን ማየት በራሱ አምላክን የማየት ያክል ነው ስለዚህ ነገር እጅግ ይዋጉቶ ይጠብቁ ነበር ዘወትር አምላክ ሰው የሚሆንበትን ጊዜ ይመኙ ነበር ፈጥነ ሰውን ብለው ግን መለመን አይችሉም ምክንያቱም እግዚአብሔር ያለየው ጊዜ ምንም እንደማይሰራ ያውቃሉ በጊዜው ብቻ ነው የሚሰራ እንዲያደረጉ ትንቢት እየተናገሩ ለነቢያት ትንቢቱን ያሳወቁ ቆይተዋል ከዚያ በኋላ ጊዜው ደርሶ ድንግል ማርያም ስትጸነስ በስራቱን ገብርኤል ሲናገር እግዚአብሔር ለቅዱስ ገብርኤል ሲነገር መላእክት ተንተዋል ምክንያቱም ለኢያቄምና ሐና በሐምሌ 30 ነሐሴ 1 እና ነሐሴ 7 ቀን ቅዱስ ገብርኤል በስራት እንዲነግራቸው እግዚአብሔር ነው ምን ብሎታል የዓለም መድኃኒት ሁሉ የሚደረግባት ለፍጥረት ሁሉ ተስፋ የምትወልጅ ተወልዳላችሁ ሚለውን አሁን መላእክት ተንተዋል ቀኑ ደረሰ ማለት ነው እመቤታችን ተወለደች እመቤታችን ከተወለደች በኋላ ተሰማላችሁ አይደል እመቤታችንን እናታችን ቅድስታና አላቃምሳት አላቃምሳቸዋለች በቃ ከክንዷ ከጀርባ አታወርዳት እዚያው ነው ከቦ ቅድስታና ይገርማታል የምትሰማው ድምጽ አላት እየዘመሩላት ወይም በሌላ አነጋገር በእናቶቻችን አነጋገር እያጫወቷት ማለት ግን መላእክት ያው ማጫወት ንበለው እንጂ ባማርኛ ማጫወት አይደለም ጣይ መዝማሬ ያሰማት ነው መላእክት አይ መዝማር ያሰማት ነበር ከዚያ በኋላ ወደ ቤተ መቅደስ ስትገባ ተድላው ለነሱ ነበር ተድላቸው ለነሱ ነበር ቤተ መቅደስ ገባች እመቤታችን ድንግል ማርያም ቤተ መቅደስ በቆየችባቸው 12 ዓመት አይታችሁ ከሆነ ኦድንግላኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ የሰማይ መላእክት እየወረዱ እጅ እየነሱ እየሰገዱ ያመሰግኗት ያረጋጓት ፈቃዷ ነው ሊፈጽሙላት ነበር ህብስት ሰማያዊ ጽዋ ሰማያዊ ይመግቧት ነበር እንዴም አድርጎ አሁንም አምላክ ሰው ሊሆን በስራት ሲነገር እንደዚሁ እንዲያውም እኮ ሚካኤል ከነሰራዊቱ ገብርኤልም አምላክ ሰው ሲሆን ተከተለ እስከ ምጽና አታምስ ሚካኤል ተለውኮ እንደሚለው መጽሐፍ ተከተለ መጣ ነበር ግን ተሰወራቸው ረቂቅ ነው ሰው መሆኑ ነገር እሱ ብቻ አይደለም እመቤታችን ድንግል ማርያም አምላክን ስትወልድ አምላክን በወለደችበት ለታውቃላችሁ ትልቁ የተገለጠው ነገር ምንድነው? መታችን በወለደችበት አምላክን በወለደ በቤተልሔም ዙሪያ ምንድነው የነበረው? ቅዱሳን መላእክት ከሰማይ ወረዱ መጽሐፍ ቅዱስ አይልም? ወግብተ መጽኡ ብዙሃን ሐራ ሰማይ እንዘ ይብሉ የሰማይ ጭፍሮች መላእክት በድንገት መጡ እንዲያሉ ስብሐት ለእግዚአብሔር በሰማያት ለእግዚአብሔር በአርያም ክብሩን ምስጋና ይሁን ወሰላም በምድር ስምረቱ ለሰብ ለሰው በጎ ፈቃድ ሰውን አቦ ምን ይላሉ ከድንግል ማርያም ሰው ሆኗልና ምስጋና ለሱ ይሁን አንድም ስጋ ማርያም በዘባነ ኪሩብ ተቀምጧልና ምስጋና ይሁን ብለው አመሰገኑ አመሰገኑ ከዚያም በኋላ እለት እለት እመቤታችን አይለዩዋትም ነበር እመቤታችን ድንግል ማርያም አንድ ወቅት ላይ እዚህ በፊት ነግሬያችኋለሁ ሊቃውንት ሲተርኩም ሰምታችሁ ይሆናል ሐዋርያት ተሰበሰቡና ያምላክናቱ አቤት እንዴው እግዚአብሔርን እሳተ መለኮትን እንዴት ነው የጸነሽው ማይጸልሽ እንደምን ቻልሽው ብሎ ይሏታል አይ ልጆች አትችሉትም እንኳን ልናገረው ሳስቦች እንቅጭንቅ ይለኛል ማለት አይ ያምላክናት አንቺስ ችለሽዋል ደሞ ለመስማት ዝምለሽ ንገሪና አሏት በሉ ደግፉኝ እንግዲያ ደረቴን ተከሻይን ጀርባይን ደግፉኝ ነፍሴ እንዳትወጣ አለቻቸው ወመጻ መልአከ እግዚአብሔርም ሰማይ ይዞ በእድዩ ጽዋ ሰዓት አንድም ጽዋ ህይወት ይላል ቀድሞ የማውቀው መልአክ ቀርቶ ቀድሞ የማላውቀው መልአክ አሁን ቀድሞ የማውቀው የምትላቸው ሚካኤል ገብርኤል ፋኑኤል የመሳሰሉት እናቸው ቀድሞ የማላውቀው መልአክ አለ በአምሳለ መልአክ ስለመጣ ነው እንጂ ራሱ ቾሮ ባለቤት ነው እና በቀኝ ክንፉም ቢባርከው ህብስተ ህይወት ሆነ በልቷ በለኝ ግራ ክንፉም ቢባርከው ጽዋ መድኃኒት ሆነ ጠጥቷ ጠጣ በላ ዋናውን ምስጢር ልትናገር ስትል ከሰማይ መልአክ ወደ ምድር ወደቀ አካዩን በሙሉ አናወጸው ለምን ቢባል ያን ምስጢር መላእክት መስማት አይችሉም እንኳን አዋሪያት አባቶቻችን ግን ከተጀመረማ እንተርጉመው እንጂ ብለው ቀምሶ አቀመሰኛለችው ያለናት መውለድን ለባራሱ አድርጎ ለኔ
ያላባት መውለድን ገንዘብ አደረገልኝ ስትል ነው ብለው መስጢር ተርጉሞ አላባቶቻችን ለሁሉም መላእክት እንዲያሉ ከመይታችን ጋር። ከዚያ ውጪ ግን ሁልጊዜ እህቶሙ ነው የመላእክት እህታቸው ትባላለች። ለምንድነው እህታቸው የምትባል ቢሉ በንጽህና ተመስላቸዋለች አንድም ትበልጣቸዋለችና ንጽህና አይገ የሰው ልጅ በሙሉ መተዳደር አይዞ ሰታታ ድረ ነው ይሄን ያሆነ ሰዓታቱም ትራስን ከፍ አድርገን ያደረግም ነው ደሞ ይቀስ ልጅ ሲያፏሽክ አስቡት እንግዲህ ያበግት አንዳንዶች እኔ ለጥ ብዬ ስለማደርግ እግዚአብሔር ይመስገን ንቀት ያልኩኝ እናንተ አልፈርድም አንዳንዶቻችሁ አይናችሁ የቀላ ሰዓታቱም ትቆሙ አይቻችኋል። እኔ እንግዲህ ያው ስለተኛው ነው ምነቃ ነቃ ያልኩኝ ግን ስለተኛ ሰው አይነቃም አብታችኋል ቆሜን ባድር እዚህ ከቆምኩ መንቃቴ ይቀር ብሮዘሩ ሙቀት አለ በእውነቱ ክረምት አይመስልም አይደል ከምን ይመስላል ሙቀቱ ይመጣ ትንፋሻችሁ እኮ ነው የሚሞቃችሁ ውጭ እኮ በጣም ቀዝቃዛ ነው። እነዚያ ሞኞች ዛሬን ያወቁበት አሁን ይወዛ ተፋሰስ ዲያቆን በዚያ ብዙ አለ ተፋሰስ ምን ነው ለምንድነው ሙያ እንኳን አላቸው ጎበዞች ናቸው ግን እዚች አይገቡም በመስኮት ተምረው ነው የሚሮጡ ለምን ለማምለጥ ቅድመ ዝግጅት ነው በመስኮት የሚማር ሰው አይጸናም ጠፊ ነው ያው ተናግሬያለሁ ገብታችሁ ነበር ሙቀቱ አንቻሏት ቀዳሽ የሆነ እንደሆነ ላበት ይፈራ እዚያ ይቀመጥ ይቀደሰ አሊያ ግን ገብታችሁችን ሙቀቷን ምክንያቱም ሙቀቱ ከምንም አልመጣም በነገራችሁ ላይ የሰው ልጅ በጣም የሚያስቸግረው ከገዛ ነገሩ የሚወጣ ነገር ነው አይደል የገዛ ትንፋሻችን እኮ እንደዚህ ይሞቃል ሌላ ከምንም አይመጣም እንጂ እኮ አንድ ሰው ብቻውን ቢቀመጥ እዚህ እኮ ይሞቃል ለሁሉም መቤታችን ድንግል ማርያም በንጽህና ተመስላቸዋለች አንድም ተበልጣቸዋለችና እህትነያ እናዋት እህታችን ይያሉ መቤታችን ያመስግን አይላፍ መላእክት ይትላኩ ኪአሉ ቅዱሳን መላእክት መቤታችን ለመላላክ ዘውትር ዝግጁ ናቸው ይሰግዱላታል ያከብሩታል ያገኗታል ያመሰግኗታል ደስ ይሰኙባታል አምላክን ያዩባት አምላክን ማየት ይሹ ነበርና አምላክን ያዩባት ትልቅ ትልቅ ሀብታቸው ስለሆነች መቤታችን ስለ ንጽህናው ያወዷታል ያምላክና ስለመሆኑ ያወዳታል። ከዛው ጭ መቤታችን ድንግል ማርያም በጣም የሚወዱበት ምክንያት ለሰው ልጅ በጣም ከመዓዛናቸው የተነሳ መቤታችን ድንግል ማርያም ለሰው ልጆች ሁሉ ድነት ምክንያት ስለሆነች ይወዷታል ያከብሯታል ያመሰግኗታል የመላእክት እህታቸው ትብላለች። ይሄ እንግዲህ ነገረ መላእክትና ነገረ ማርያም ላይ እንደ ማንሻ የምንቆጥረው ክፍል አንድ ነው። ወደ ክፍል 2 ትምህርታችን ሄደን አጭራጭር እናድርግ እንዳልኳችሁ ሰዓቱ በምን ፍጥነት እንደሚሄድ መድኃኒዓለም ያውቀው ማን ይዞት እንደሚሄድ እንደ ሕዝቅያስ ነገ ሕዝቅያስ አይደለ ሕዝቅያስ ትሞታለህ አለው እግዚአብሔር አይ አረባክ ብሎ አለቀሰ። እሺ በቃ ጨምሬላለሁ 15 አመት ብሏል። በምን አውቃለሁ እንደሚሆን በሶስት ቀን ድነት ትወጣለህ በምን ምልክት አውቃለሁ ኢሳይያስ ምን አለው የፀሐይ ጥላ 10 ማርግ ማለትም የ10 ሰዓት ጥላ ወደ ኋላ ይመለሳል። ቀሊል ወሪደ ጥላሎት ጥላ መውረድ ምን አላት አናውም ጥላ ወደ ኋላ ይመለሳል። እንዴት ዋላችሁ ጥላ ወደ ኋላ ይመለሳል እና ምን ፈልካል ፀሐይ ራሷ ትመለስ 10 ሰዓት አለው። ይሄን ሲናገረው 10 ሰዓት ነበር ሰዓቱ መልሶ ምን ሆነ ጧት ሆነ ሄዱ። ምክንያቱም ፀሐይ ተመልሳ ወደዚያኛው ሄደች። በጣም ግሩም እኮ ነው እግዚአብሔር ስራ እና እግዚአብሔር የሚሳነው ነገር የለም። ሰዓቷን ዝም ብሎ እኮ 11 ሰዓት ከ20 ላይ ስታክ ቢያደርገው ተከተታ አይደል ግን ያው ሄደ። እሺ ወደ ትምርታችን ንዝለቅ። እንዳልኳችሁ ተፈሲ ማርያም ደራሲው አጼ ልብነ ድንግል ናቸው። ሁለቱንም ለአዳም ፋሲካውንም የዘወትሩንም መድኃኒት አዳሙ ሄዋ የሚለውንም የደረሱት ሁለቱንም እሳቸው ናቸው። ከአምስት የታወቁ አባይት ድርሰቶቻቸው መካከል አንዱ ተፈሲ ማርያም። ተፈሲ ማርያም ማለት ቃሉ ይረዳችሁ አይደል? ተፈሲ ያለን የሚሄደው ተፈሲ ማርያም ማለት የቅዱስ ገብርኤል ምስጋና ነው። ማርያም ሆይ ምን ይበልሽ ደስ ይበልሽ ነው። ትልቅ ምስጋና ነው። መቼ ነው የሚደረስ ካላችሁ የዘወትር ሰዓታት የሚባለው ሰዓታት በሁለት አይደለም የሚከፈለው ሙሉ ሰዓታት ነው እኮ። ሰዓታት ዘሌሊት አለ ዘመዓልት አለ። እናንተ የምታውቁት የታተመው ወይኛ የምናውቀው የትኛው ነው? የሌሊቱን ነው። የሌሊቱ በራሱ ደግሞ ከሁለት ይከፈላል። ዋናው ከሁለት ተከፍሎ ዘሌሊት ወዘመዓልት ብሏል። የሌሊቱ ደግሞ ከሁለት ተከፍሎ ሚካኤል እስከሚለው ድረስ ያለው ወይም እስከ መልካ ፍልሰታ ድረስ ያለው እሱ አንደኛው ክፍል ነው። ከዚያ በኋላ ያለው የዘወትር ይባላል። ሚካኤል ሊቀ መላእክት ከሚለው በኋላ ይቅርታ ሚካኤል መልካ ፍልሰታ እዚያ በኋላ ነው ያለው ከሱ በኋላ ያለው ማለት ነው። ለሁሉም ሚካኤል ሊቀ መላእክት ከሚለው በፊት ያለው አንደኛው ክፍል ነው። ከዚያ በኋላ ያለው ሁለተኛው ክፍል ነው። ብዙ ጊዜ ተፈሲ ማርያም ከተደረሰ በኋላ የሚደረሰው መስተብቁ ተብሎ የእመቤታችን የመስቀል መስተብቁ ተደርሶ
ስባተ ፍቁር ነው የሚደረሰው። ከተፈሲ ማርያም በፊት ያለው የዛሬ 2 ዓመት የተማር ነው አይለቃል ነው። ይሄውም ለኖህ ሐመሩ በነግራቸው ለኖህ ሐመሩን አልተማር ነው። ለኖህ ሐመሩ የመጨረሻው ግን ከመልካሰል ጋር ተቆርጣ ተመረናታል። ከመልካሰል ጋር ታስተውሳላችሁ? አታስተውሱም? እግዚአብሔር ይስጥሽ። ታስተውሳል? ወይስ አንተ ልብ እየገዛ ነው ማለት? ያወቀሳው ገና ብዙ ቀን ስለሚቀጥል ብቻለው። እሺ ለሁሉም ተፈሲ ማርያም የሚደረሰው ለኖህ ሐመሩን ተከትሎ ነው። ከዚያ ቀጥሎ መስተብቁ ተብሎ መስተብቁንም እግዚአብሔር ከፈቀደን ተረጉመዋለን። በተለይ ለንግስተ ኩልነ የሚለውን ማለት ነው። እሺ ዘሩን አብረን እንላለን። ተፈሲ ማርያም ለአዳም ፋሲካሁ ወማኢዶታ ለሔዋን እንተ ይእቲ አጽመ ገቦሁ እስመ ግዛኖሙ ኮነ። በደንብ በሉ ባካች። ለወልድኪ በትንሣኤሁ በወራ እብሬትኪ እግዝእትየ ዘይትረከብ ከማሁ መኑ ዘይትየክዝ ወመኑ ዘይላሁ። ተፈሲ ማርያም ወለተ አሮን ወሙሴ ዘትጥቄ ጸሌ አብያዘ ወትስያኒ ብናሴ። ዝም እያላችሁ ዘትጥቄ ጸሌ አብያዘ ወትስያኒ ብናሴ ለታምርኪ ዝንቱ ሶበና ቅርብ ውዳሴ ህትም ይፍጽመ ዚአነ በማይተ መቅድስት ስላሴ አርስታ ቃርብት ንኪድ ወንቀጥቅት ከይሴ። ተፈሲ ማርያም ወለተ ዳዊት ወልዱ ጽጌ መዓዛ ዘአርገ ለአብርሃም እምሶሮ ጉንዱ ያስተፌስሐኒ ጥቀ ዜና ታምርኪ ለለ አሃዱ አይሁድ ሰም ሶበ መንክራተኪ ክህዱ ሕያዋኒ ሆሙ ሲኦለ ወረዱ። አሁን እንግዲህ በነገራችሁ ላይ እስቲ ዜማ መምህራን ልጠይቅ ወይም የኔታ አሉ። ስትማሩት በንባቡ ነው ለምንድን ነው በቆሙም አይባል? ብዙ ጊዜ ተፈሲ ማርያም ለአዳም ፋሲካው ማይዳታ ለሔዋን እየተባለ በነገራችሁ ላይ አንድ ማንሻዋን ረስቻታለሁ። ሰላም ለማርያም በሉ። አጽፈ ወልድ ዋሂድ ወማሃይደረ ፍህም ዘነድ ለድንግልና ይደሉ ሰጊድ ለማርያም ዘይቤ ይሰግድ ሞጸፍተ መብረቅ በሊ በርሱ ለይረድ። አዎ ስለዚህ ሶስተኛዋን ያልናትን አሁን ወለተ ዳዊት ወልዱን ዛሬን ተዋታለን። ምክንያቱም እቺ ሰላም ለማርያም እንማል። ስለዚህ ስትማሩት ከሙሉ ዜማው ጋር ነው ወይስ በዘሩ ነው? ምሳሌ ሰላም ለማርያም አጽፈ ወልድ ዋሂድ ማደረስም ዘነድ እንደዚያ ነው። ሰላም ከነዚህማው ነው እና የመቸኩል ነው በዘር የሚባል ነው ወይስ ልማድ ነው? የሰዓት አይ ሰዓት እስቲ ይሆን ግን በዚያው ተለምዶ ሰዓት ቢኖርም እኮ እኔ አንድም ቀን ሊቃውንቱ ሰባተ ነግ ላይ ካልተሳሳትኩኝ ሰምቻቸዋለሁ መሰለኝ። ሰባተ ነግ ላይ ወይም ስራተ ማህሌት ላይ አላስት ብቻ የሆነ ቀን ሙሉን በዜማ ሲል ሰምቻለሁ እንጂ ሊቃውንት ካህናት ተሳስቼ ከሆነ በላችሁ ታውቃላችሁ። በዜማ የሰዓት ከሆነ የማትሉት ታዲያ አንዳንድ ቀን ምኑ በዜማ ሲባል ብዙ ነው። አሁ እዚህ እንጂ የማትሉ ተነጋግሩ ነበሩ። ሰዓት ሲኖር እግዚኦታ ሰዓት የለንም መተው ይህንንም ሰዓት የለንም መተው። እንግዲያው አቤት ለምን ቢባል በዘር ቢባል ችግር ኖሮት አይደለም። በጣይ መዜማ ሲባል ግን የበለጠ ምስጢሩን ለማስተዋል ይረዳል። ስለዚህ ለዛሬ እኛም ሰዓት ስለሄደብን በእነሱ አካል እሺ ሰላም ለማርያም አጽፈ ወልድ ዋሂድ ማደረ ፍህም ዘነድ እያብራችሁ እያላችሁ እንድትሄዱ እሺ። ሰላም ለማርያም አጽፈ ወልድ ዋሂድ ወማደረ ፍህም ዘነድ ለድንግልና አይደሉ ሰጊድ ለማርያም
ወጸፍተ መብረቅ በሊ በርሱ ለይረድ ተፈስሂ ማርያም ለአዳም ፋሲካሁ ወማእዶታ ለሔዋን እንተ ይእቲ አጽምግቡሁ እስመ ግዛኖሙ ኮነ ለወልድኪ በትንሣኤሁ ወራብሬትኪ እግዝእትየ ዘይትረከብ ከማሁ መኑ ዘይትየክዝ ወመኑ ዘይላሁ ተፈስሂ ማርያም ወለተ አሮን ወሙሴም ዘተጥቄ ጸሊ አብያዘም ወትስአኒ ብናሴም ለታምርኪ ዘንቱ ሶበናቄር ቡዳሴ እትሚ ፍጽመ ዚአነም በማይተመ ቅድስ ሥላሴ አርስተ አቃርብ ትንኪድ ወንቀት ቅጥቀይሴ ሌላም ወዝ አለው። እንግዲህ በየስፍራው በየወንበሩ ሌላም የተለያየ አይነት ወዝ ያለው ነው። በአጭር ተርጉመን እንጨርሳለን። እንዳልኳችሁ ሰዓት እነሱ አሁን ሲባል አሁን ያለውን ተፈስሒ ማርያም ለአዳም ፋሲካሁ ማይዶታ ለሔዋን እንተ ይእቲ አጽምግቡ እስመ ግዛኖሙ ኮነ ለወልድኪ በትንሣኤሁ እስከሚለው በዘር እንደዚህ በቃለ ማሕዘን ይባልና ሁለቱ ቀሪዎች ይዜማሉ። አንዳንዴ ከሶስተኛው አንዳንዴ ከአራተኛው ይነሳሉ ማለት ነው። ጊዜ ሲኖር ግን እንደዚህ ይባላል። እንዳልኳችሁ በተለያየ ወዝ የመጀመሪያ ማንሻው ሰላም ለማርያም አጽፈ ወልድ ዋሕድ፣ ይኸውም ስርዋጽ ነው የደረሱት። እቺ ማንሻዋ የአጼ ልብነ ድንግል አይደለችም፣ ዳህርት ሊቃውንት ማንሻ የደረሷት ናት። ሰላም ለማርያም አጽፈ ወልድ ዋሕድ፣ ያንድያ የእግዚአብሔር ልጅ አጽፍ ወይም ማደሪያ ለተባለች ለድንግል ማርያም ሰላምታ ይገባል። ወማይደረፍህም ዘነድ፣ የሚባላ እሳት በላኢ እሳት፣ እሳት በላኢ አምላክን እንደሚለው ያለ አነጋገር ነውና የሚባላውን እሳተ መለኮት ማደሪያ ሆናለችና ሰላምታ ይገባታል። ለድንግልና አይደሉ ሰጊድ አባቶቻችን ለእመቤታችን በሶስት ወገን መስገድ ይገባል። ለስሟ፣ ለድንግልና፣ ለስዕሏ። መልካ ስዕል እንደዛ አይደለም የሚለው? እሰግድ ቅድመ ለዝክረ ስምኪ በጽዋዒ፣ ስምሽን እየጠራው ለስምሽ እሰግዳለሁ። ወሰግድ ካዕበ ለድንግልና ኪክልዬ፣ እንደገና በድጋሚ ለድንግልና እሰግዳለሁ። ወሰግድ ስልሰ ለስዕልኪ ቅድመ ጉባኤ፣ ለስዕልሽ ሶስተኛ በአደባባይ በሰው ፊት እሰግዳለሁ። በነገራችን በሰው ፊት እሰግዳለሁ። በሰው ፊት እሰግዳለሁ የሚለው ምንድን ነው? በሰው ፊት ሲሆን እምነትን መግለጥም ጭምር ስለሆነ፣ ስለዚህ ለድንግልና አይደሉ ሰግድ ይላል ደራሲ። ለድንግልናዋ ምን ይገባል? ስግደት ይገባል። ታዲያ ማንሻው ትንሽ ጠበቅ ያለ ነው። ለማርያም ዘይቤ እይሰግድ፣ ለድንግል ማርያም አልሰግድም የሚል ቢኖር ይላል ወጸፍተ መብረቅ በሊ በርሱ ለይረድ፣ የመብረቅ ወንጭፍ በአናቱ ላይ ይውረድበት ይላል። ምነዋ ሊቁ ተራገመ እሳት ላይ እንደሆነ ፍትሐ እግዚአብሔር ነው፣ እርግማን አይደለም። ደህና ዋላችሁ። ፍትሐ እግዚአብሔር ነው። አልሰግድም የሚል በሙሉ እግዚአብሔርን አላመልክም፣ እናቱን አላከብርም ካለ መብረቅ ይብላው ይላል። በቃ ማይስማማው ከሌ ራሱ ጉዳይ ነው።
ለመብረቅ ራሱን ማዘጋጀት ነው ለሁሉም ሞጻፍተ መብረቅ በሊ በርሱ ላይ ከዚያ ተፈሲ ማርያም ለአዳም ፋሲካሁ በነገራችሁ ላይ የባለ 50 መደበኛውን መደዳውን የሚደረስ ይሄ ተፈሲ ማርያም አይዞት ተፈሲ ማርያም ለአዳም ፋሲካሁ ያዳም ፋሲካ በአሁን በባህላችን ፋሲካ ምን ማለት ነው ደስታ አይደለም ጥሩ እኮ ነው እንደዚህ መተርኩም ግን ፋሲካ ምን ማለት ነው መሻገር ማለት ነው አይደለም ተፈሲ ማርያም ለአዳም ፋሲካው አዳም ከሞት ወደ ህይወት የተሸጋገረብሽ አዳም ከሲኦል ወደ ገነት አዳም ከገሃነመ እሳት ወደ መንግስተ ሰማያት ከኃጢአት ወደ ጽድቅ ከሞት ወደ ህይወት የተሸጋገረብሽ ድንግል ማርያም ሆይ ደስ ይበልሽ ደስታ ይገባሻል ወማይዶ ታለዋን እንተ ይያጽመ ገቡ ከቀኝ ጎን የተገኘች ሄዋንንም ማይዶት መሻገር በነገራቸው ላይ ፋሲካ ማይዶት ፋሲካ ቢህል ማይዶት ቢህል በከመይቢ ያይቆብ ዘስሮግ እንደሚሉት ሊቃውንት ማለት ነው ፋሲካ ማለት ነው ማይዶት ስለዚህ ለአዳም ፋሲካው ለሄዋን ማይዶት አለሄዋን ቢባል ለውጥ የለውም ያው ነው ትርጉሙ አዳምንም ሄዋንንም ከሞት ወደ ህይወት ያሸጋገረሽ መልካሚቱ ድልይ ተፈሲ ደስ ይበልሽ ደስታ ይገባሻል ይላል እስመ ግዛኖ ሙኮነ ለወልድኪ በትንሣኤሁ ከሲኦል ነፃ መውጣታቸው በልጅሽ ትንሣኤ ተደርጓል በወር አብሬትኪ እግዝእትየ ዘኢይትረከብ ዘከማሁ በአንቺ ዘመን ይላል የመቤታችን ዘመን የትኛው ነው አዲስ ኪዳን የብሉይ ኪዳን ዘመን ዘመነ አበው ዘመነ ነቢያት ዘመነ ነገሥት ዘመነ ካህናት አለው አይደለም በእነሱ ዘመን ድህነት ተደርጓል ደስታ ተደርጓል ፍቅር ተደርጓል ይሄ ሁሉ የተደረገ በወር አብሬትኪ እግዝእትየ በአንቺ ዘመን ነው አንቺ አምላክን በድንግልና ጸንሰሽ በወለድሽበት ዘመን ነው ዘይትረከብ ከማውላል እንዳንቺ ዘመን ያለ ተገኝቶ ማያቀላል እንደሱ ያለ የለም መኑ ዘይት የክዞ መኑ ዘይላሁ ባለው ግን ጥያቄ ያስነሳል በአንቺ ዘመን ማን ነው የሚያለቅስ ማን ነው የሚያዝን ይላል እንባውን የሚያፈስ ታዝናላችሁ አታዝኑ አሁን ያለንበት ዘመን የመቤታችን ዘመን ደስ ሊለን ይገባል ግን ደስታ ምን አይነት ደስታ ነው በነገራችሁ ላይ ልናዝን ይገባል ስለ ኃጢአታችን ስለ ክርስቶስ ማም ስለ ግፋ ሰማይታት ስለ መቤታችን ስደት ለነደሰት ይገባል ስለ እግዚአብሔር ቸርነት ስላደረገልን ምህረት ሁሉ ስለመይታችን ስለ ቅዱሳኑ ስለ ቤተክርስቲያን ስለ ጸመስቀሉ መደሰት ይገባናል የስጋን ሐዘን አረቀን ወደ እግዚአብሔር የሚያቀርበውን ሐዘን ብንይዝ መልካም ነው ለዛ ነው ክርስቲያን ከሆነ ይላል በወራብር የትኪ ግዜት ባንቺ ዘመን ዘመነትን ሳይባለን አሁን ዘመነትን ሳይ ነው አይደለም ነውኩ አመት እስከ ዘመነትን ሳይ ክርስቶስ ከተነሳ በኋላ ዳግመኛ እስከሚመጣ ያለው ዘመነ ምንድነው የሚባለው ዘመነትን ሳይ ቀዳማዊትን ሳይ ይባላል ዳህራዊትን ሳይ ገና ይመጣል ዳግም ጉባኤ ዳግም ልደት ይባላል ስለዚህ ባንቺ ዘመን የሚያዘን የሚተክዝ ማን ነው አለ ኡነቱን ኮኖ ደራሲው አጼል ምለ ድንግል ይሄንን ሲደርሱ ደብረ ዳሞ ሆኖ በስደት አይደሉ ግራኝ ኢትዮጵያን ያጠፋ አይደለ ያ ሁሉ መከራ እየተቀበሉ ግን ቢያንስ ስለመቤታችን ደስተኛ ናቸው ቢያንስ ስለእግዚአብሔር ደስተኛ ናቸው ስለኃጢአታቸው ስለሀገር ጥፋት ቢያዝኑ ለዛ ነው ስደተኛው አባ ስደተኛው ንጉስ ቦራ አብሬት ከግዝት ዘይትረከብ ከማሁ መኑ ዘይት የከዙ መኑ ዘይላሁ አሉ። የመጨረሻው ተፈሲ ማርያም ወለተ አሮን ወሙሴ የአሮንና የሙሴ ልጅ ድንግል ማርያም ተፈሲ ደስ ይበልሽ ደስታ ይገባሻል። ምናዋ አሮን እንጂ ሙሴ በወዴት ወልዳታል ቢሉ በመንፈስ አባቷ ነውና አንድም በስጋስ ቢቆጡ ያስኬዳልና አብርሃም ይስሐቅን ይስሐቅ ያዕቆብን ያዕቆብ ሌዊ ቃአትን ቃአት ንበረምን እንበረም አሮንና ሙሴ ሲወልድ አሮን አባቷ ከተባለ ሙሴ ምኗ ነው አጎቷ ማለት ነው ዞሮ ዞሮ ግን በስጋም አባት ነው በመንፈስም አባቷ ነው ምክንያቱም ጽላት ዘሙሴ የጸጳጦ ዘሲና እንዲላት ድንግል ማርያምን ሽቶ 40 ዘመን ብርት አሸክሞ ዞሯልና የአሮን የሙሴ ልጅ ደስ ይበልሽ የአሮንና የሙሴን ነገር በነገራችን ላይ ሲተረጉም እንደዚህ ነገር ታቃላችሁ የሙሴ የአሮን ከመቤታችን ጋር ያላቸውን ነገር ሁሉ ተተርኮ ነው ሰዓት ግን አይበቃም ዘትት ቀጸለ አብያዘ አለ አብያዘ ምንድነው ቀንቀን መታበራው ምንድነው ነገሩ እንጂ ወተሲያኒ ብናሴ ለሊት ለሊት መታበራው ምንድነው ይሄ በዮሐንስ ራእይ ምዕራፍ 12 ላይ ያለው ነው ዋስተራይ ተአምር አብይ በሰማይ በዚት እንተ ተለብስ ፀሐይ ወርት አይተገሪያ ፀሐይን የተጎናጸፈች በግሮቿ ጨረቃን የተጫማች አንዲት ሴት አየው ብሎ ይናገራል ባለ ራእዩ ቅዱስ ዮሐንስ ለዚያ ነው ተፈሲ ማርያም ወለተ አሮን ወሙሴ ዘትትቀጸለ ያበያዘ ፀሐይን የተጎናጸፍሽ ወትሲያኒ ብናሴ ጨረቃን ከግርሽ በታች የተጫማሽ አለና
ለታምርኪ ዝንቱ ሶበና ቅርብ ውዳሴ ላንቺ ድንቅ ታምር የሜታችን ድንቅ ታምር እስኪ አንደኛ የሜታችን ታምር ነገሩኝ በጣም ይደንቃችሁ ታምር እ አምላክነት መሆኑ ለታምርኪ ዝንቱ አምላክን በድንግልና ጸንሶ ከመውለድ በላይ ተአምር ከዚያም በፊት አልነበረ በዚህም በኋላ ይመጣል ትንሳኤ ዘጉባኤ ሲደረግ ሰው እንኳን ፍጥረት ሁሉ ከመው ሲነሳ እንኳን የሜታችን አምላክን በድንግልና ጸንሳ የመውለዷን ያክል አይደንቅ ስለዚህ ምን አለ ለታምርኪ ዝንቱ አምላክን በድንግልና ጸንሰሽ ለመውለድሽ ናቀርብ ውዳሴ ምስጋና እናቀርባለን ስለሆነሳ ህትሚ ፍጽመ ዚአነ በማይተ መቅደስ ስላሴ በዚያ በዮሐንስ ራእይ ምዕራፍ 14 ላይ ሐሳዊ መሲህ በመጣ ጊዜ 666 ምልክት በግንባራቸው በክንዳቸው ያደርግባቸዋል አይደለም ቅዱሳን ይሆኑ እንደሆነሳ በግንባራቸው ላይ ምን ታትሙ ይገኛል የስላሴ ስም ስመ አብ ስመ ወልድ ስመ መንፈስ ቅዱስ ስለዚህ ምን አለ ደራሲ ህትም ይፍጽመ ዚአነ በማየተ መቅደስ ስላሴ ግንባራችን ላይ ቅዱስ ስላሴን ስም አትምብን በነገራችን ላይ ቅዱስ ስላሴ ስም ግንባራችን ላይ አለ የለም ይሄው እንዴ ይላል መጽሐፉ የሰው ልጅ ሲፈጠር ስመ አብ ስመ ወልድ ስመ መንፈስ ቅዱስ ይጻፍበታል ማለት መጀመሪያ ሲፈጠር ንግበር ሰባ ባሪያ ነው ባምሳሌ ነው ያለው ይጻፍበታል ሲጠመቅ ስመ አብ ስመ ወልድ ስመ መንፈስ ቅዱስ ይቀርጽበታል እግዚአብሔርን የካደ እንደሆነ ስመ ስላሴ ይፋቃል ንግበር ሰባ የሚለው ተፍቆ መሬት አንተ የሚል ይጽፍበታል መሬት አንተ ማለቱ አፈር መውረድማ ጻድቃን ሲወርዱ የለ ብሎ መሬት አንተ ማለቱ ሲወል ተወርዳለ ሲለው ነው መዳን ያለም ከዚህ ሰውር ለዚያ ነው በግንባራችን ላይ ስመ ስላሴን ጻፊብን ግን ሁለት ነገር ወቆ ይሄ በፍጥረት የሚሰጠን ጽሑፍ ካልጠበቅነው አስቸገር ለዚያ ነው ስመ ቅዱሳን ስመ ሰማይታት ላይ ስሙ ተጽፎ ይገኛል የሚባለው ለምን ክርስቶስ መድኃኔ ዓለምን ቸሩ አምላካችን አስደስተን ከተገኘነው ስሙም ይቆየውና እሱን ማሰብ የተገባ ነው ለዚያ ነው ህትም ይፍጽመ ዚአነ በማየተ መቅደስ ስላሴ አለ አርስተ አቃረብት ንኪድ ወንቀጥቅት ከይሲ ይሄንን ያደረግሽ እንደሆነ አቃረብት ምንድናቸው ገምዙስ ግንጦች መጽሐፍ ይናገራል ከይሲሳ ምንድነው እባቡን ግንጡን እንረግጣለን እኮ ነው እባብ ግንጥ የተባለ ምንድነው አንድም ሰይጣን አንድም ኃጢያት ፍቶታት እኩያት ናቸው እነሱን እንረግጣለን ስመ ስላሴ ከሳልሽብን ብሎ ይሁሉም ይደረግ በእመቤታችን አማላጅነት ነውና የእመቤታችን አማላጅነቷ ረድኤቷ በረከቷ በሁላችን ላይ ይደረብን ሰዓት ጥቂት ስለተጋፋሁኝ ታምሯ በጣም አጭር አንዲት አጭር ለአይኔታ ነው ያው ወስደው ለካህናት እንዲነግሩኝ ግን ለሁላችን ካህን አለ ማይጠንትም ይወድ በጣም ማይጠንትም ይወድ ግን አቸኳኩሉ ዝም ብሎ መሮጥ አሁን ቅዳሴ ሲቀደስ በቅኔ ማህሌቱ ፊለፊት ይታጠናል ከዛ ሴቶች ባሉበት አንደኛው በር ይታጠናል ከዛ አንዳንዱ አይታችሁት ከሆነ በጀርባ ያለችውን አልፏት ይሄዳል ሳያጥናት ቅዳሴ ላይ ራሱ እንደው ሜንታሊ ቀሊቃውንት እንዲም ያረጉ ካህናት የተረገሙ ናቸው ሲሉ ሰምቻቸዋለሁ ካራቱ ማዘን ምስራቁን ሳያጥኑ ይዘሉ ተላንዳንዶች ለምን ይዘለላል ባራቱ ማቅጣጫ ስባት ወክብር ለስሉስ ቅዱስ ይደሉ ሙላአው ሁሉ መንፈስ ቅዱስ አቦ ሁሉ መንፈስ ቅዱስ ስሉስ ሩይ ሁሉ ጊዜ ይዜ ነው ዘልፈን ይውላለም ዓለም ብሎ በእያንዳንዷ የኔታ ያውቃታል በየ መዞር አለቻል ልክ በከማናል ከጥቅማ ለያርሱ ለያሪኮ በድያሱ ገብር ከንዲብል አራቱም የራሷ መዞር ያጸሉት አላት ያችን ያድርስ ባራቱ መዞር እና ባንደኛው አንቀጽ ላይ የመቤታችን ስል ያለው እና እዚያ ቦታ ልፍ ብሎ ሌድ ሲል ከመቤታችን ስልም ስለ ፍቅር ወልዳ መላእክት አሉ አይደለም አንዱ መልአክ ግጥም አርጎ ያዘ እጣን እንጂ በደንብ እጣነው ስሉ ነው የመቤታችን በደንብ አጥነው ለፍ ብሎ አለው ከመደንገጡ የተነሳ ካህኑ እጁን ሲሰድ የመቤታችን ስል ላይ ነው ቢደገፍ የእጁ ምልክት እዚያው ላይ ቀረ ስል ላይ ቢደገፍ እጁ ምልክት ይቀራል አይቀርም ለታምር ነው ታምሩ እነት እንደሆነ እንዲገለጥ እጁ እዚያው ላይ ታትሞ ቀረ ስለዚህ የመቤታችን ስል በደንብ ማጠን ይገባል ደሞኛ ደብራችን በአራቱ መቅጣጫ የመቤታችን ስል አለ በዚህ ጽጌ ማህሌት ባለች በቅዳሴ መግቢያ መዝገበ በረከት አለች በጀርባ ያለችው በሴቶች አለች ዋናው ደግሞ በዚህ በሴቶች ገብቶ ፊት ለፊት የሚገኘው የመቤታችን ስል ብዙ አለ ስለዚህ መጀመሪያ የጌታ የመቤታችን ዘይ ቅዱሳን እንደየማረጋቸው ወይም ደግሞ በአጠቃላይ ሁሉንም በስርዓቱ በደንብ ብናጥን አባቶቻችን ይላሉ በማይጠንት መንግስተ ሰማያት የገቡ ካህናት ብዙ ናቸው በነገራቸው ላይ ካህናት የመዳኛ ጽኑ ኪዳን አላቸው ከምእመናን በላይ እንደገና ደግሞ እዳቸው ደግሞ ጽኑ ነው
ስለዚህ ስራተ ማይጥንት እንደዚያ ነው ከመይታችን ፍቅር የተነሳ ነው አጭር ታምር ይየ ነው እንጂ ለተርክ የመጣው ቀሌምንጦስ የሚባል ኢትዮጵያዊ ጻድቅ ነበር ግን እሱን እግዚአብሔር ቢፈቅድ ነገ እንተርካለን ማለት ነው የቅዱስ ሥላሴ ቸርነቱ የመይታችን ድንግል ማርያም ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደረብን ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን እግዚአብሔር ያከዘከ ወይፈጽም በከ ወዶስ